ሰላም ዲናቾ ዩቲዩብ ቤተሰቦች ቤዛ ሰለሞን እባላለሁኝ ያው እንደሚታወቀው በዚህ ቻናል ላይ የተለያዩ ጤናማና እንደዚሁም ጥሩ ጣዕም ያላቸው ምግቦችን እንደማበስል ይታወቃል ዛሬ ይዤላችሁ የቀረብኩት ደግሞ ክብደትን በመቀነስ ወይ ደግሞ በስፖርታዊ እንቅስቃሴ ውስጥ ያለ የምንመገበው የምግብ አይነቶች ውስጥ አራቱን ይዤላችሁ ቀርቤያለሁ ሰላጣዎች ናቸው ወደ እነሱ አሰራር ከመግባታችን በፊት ግን ቻናሌን ሰብስክራይብ እንደዚሁም የደወል ምልክቷን በመጫን በየጊዜው መለቃችሁን ቪዲዮዎች ፈጥራው ያገኙ ወደ መጀመሪያው የሰላጣ አሰራር ነው እናልፈው እሱን ስንሰራ በመጀመሪያነት ቲማቲም ያስፈልጋናል የቲማቲም ማህሉን እናውጣዋለን እናገር መፈልገው እዚህ ጋር መታያቸው አትክልቶች እንዳለ ታጥበው የተዘጋጁ ናቸው በመቀጠል ሽንኩርት የሽንኩርታችንን ሩብ ክፍል ያህል እናስተላለን ከዛ በቆመቱ እንከትፋለን ነው እናረጋለን በመቀጠል ፐርስሊያችንን ለመጨረሻ ቺዛችንን እናረጋለን ከዛ አሁን እናዘጋጀው ደግሞ ቀጥሎ ቺዛችንን ካረግን በኋላ ቀጥሎ እናዘጋጀው መደባለቂያችንን ነው ጨው እናረጋለን ዘይት አንድ ሾርባ ማንኪያ ያህል እናረጋለን አቺቱን እናረጋለን አንድ ሾርባ ማንኪያ ያህል የስኳር ማንኪያ ያህል ቁንዶ በርበሬ እናርግና ይሄን መቀላቀል እንቀላቀላለን እዛ ይቅርታ እዚህ ጋ ነጭ ሽንኩርታችንን ማረግ እንዳነሳ ቁጥራን እንደምታዩት ቀላል ነው በእንደዚህ አይነት መልኩ መመገብ እንችላለን ቀላልና ጥሩ ጣዕም እንደዚህ ጤነኛ የሆነ የሰላጣ አይነት ነው ወደ ቁጥር 2 እናልፋለን ማለት ነው እሺ ሁለተኛው ደግሞ አቮካዶና የሽምብራ ድቤ ሰላጣ ነው በመጀመሪያ ቲማቲም እንወስዳለን ልክ እንደቀደሙ አርገን እንከትፋለን ትንሽ አነስ እናረጋለን እዚህኛው ላይ ምንድነው ያው አቮካዶ ከአትክልት የምናገኘውን የፋት አይነት ይዟል ስለዚህ ብንመገበው ጥሩ ነው በመጀመሪያ ቲማቲማችንን እንደዚህ እናረጋለን ከዛ ፐርስሊ ይመርከኝ ለበትም ፐርስሊ እናረኩኝ
ya se cayó esta apucarle, es una regala, esa cheese en aragallo, ¿eh? Ve me cattel, lo mi no me chanca, lo mi prendió tarde, zica chanca lo, gumashun, ya ande lo mi gumashun, ya hel, malas no, ahora pasarlo. Con la barbarie, zeit, tinnish, y raso a la chao, una noche sin cort, damtet, calalna, conjo, salatano, huletanya, y en mi mesla, o de sostenga un alfa o un alfa. Así, o de sostenga un medademo, timati machina, le tende que tengo. Lo le sente acá. Y en el nota al talen. Y en el lo le tenemos en salateco. La le echen un caro con bala, caro, que te me corre tan que más frío no dolen. Así, ahora en caro que me bajala, diga, bola que, así que es chalo, es un aragallo, o de arat man que me hallo, diga de mu, que dem que macho te que me hallo, que anda fucarula, ya han que macho, aragallo, hoy, que es a, me cama mía un nomsara, le me cama mía. Zoom el de caca. Zoom.
አንድ ሾርባ ማንኪያ አልጫ ማን ነው አቼቶ አንድ ሾርባ ማንኪያ አለ አቼቶ ማርቀለ እንደዚሁ አንድ ሾርባ ማንኪያ ያትክልት ዘይት ጫው እና ቆንዶ በርበሬ እናረግና በደንብ ከበጠበጥ ነው በኋላ ጣጣችን ላይ አርገን በደንብ እናዋህደዋለን። ሳህናችን ላይ እናረጋዋለን ማለት ነው። ሳህኔን አጥቻለሁ። ከቀላቀለም በኋላ ወደምን ፈልገው ሳ ገልብጠን እናቀርባለን። ይሄን ይመስላል። ቀላል እንደዚህም ጤነኛ ነው። ወደሚቀጥለው ወይ ወደ አራተኛው እንሄዳለን። እሺ ወደ አራተኛው የሰላጣ አይነት ነው እንሄደው። ቲማቲማችንን እናስተካክላለን። ወለተን ሰነጥቀውና እንደዚህ አይነት ሁኔታን ከተቀበለን መቀላቀያችን ላይ እናደርገዋለን። በመቀጠል ቀይ ሽንኩርታችንን ሩቡን የሚያህል በቁመቱን ከተሳለን እዛ እዚህ ጋ ቀቅዬ ያዘጋጀሁት ፎሶሌ አለ እሱን አረጋለሁኝ። በመቀጠል ፐርሲሌን አረጋለሁኝ። ፐርሲሊን ካረኩ በኋላ ቺዝ አረግበታለሁ። አንድ የሾርባ ማንኪያ የሚያህል ደግሞ የሎዝ ቅቤ አረግበታለሁ። አንድ የሾርባ ማንኪያ የሚያህል የሩዝ ቅቤ አረግበታለሁ። ከዛ አደባልቀውና ይሄን ከጎን አስቀምጥና ሶሱን አዘጋጃለሁ ማለት ነው። ወይ ደግሞ መቀመሚያው ለሱ አንድ ፍሬ ነጭ ሽንኩርት እንደ በፊቱ በደንብ ያልተቀቀ ሆኖ ወረድኩበት። አንድ የሾርባ ማንኪያ አቼቶ፣ አንድ የሾርባ ማንኪያ ዘይት፣ ጨው እና ቆንዶ በርበሬ አድርጌ ቀላቅለዋለሁ። ከዛ በደንብ አደባልቀዋለሁ። በጣም ጤነኛ ነው እንደምታዩት፣ እንዲሁም በጣም ቀላል ነው።
አራቱንም ሰላጣ በቀን አንዴ ወይ ደግሞ እንዳይሰለችን እያለዋወጥን ብንበላ ሰውነታችን ላይ ለውጥ እናገኛለን። እንደዚሁም በኤክሰርሳይዝ ውስጥ ያሉን ሰዎች ይሄንንም መመገብ ጤናማ የሰውነት ክብደት ቀነሳ እንድናደርግ ይረዳናል። አሁን ወደ ዘጋጆት ሳን ገለብጣለሁ። ይሄን ይመስላል። በጣም ቀላል እንደዚሁም እንደነገርኳችሁ ጤነኛ የሆነ የምግብ አይነት ነው። ወይ ሁሉ እንደደረ ላሳያችሁ። እሺ ይሄው እዚህ ጋር ደረ ያቀርባችኋለሁ። አራቱንም አይነት ሰላጣዎች በመመገብ ጤናማ የሆነ የክብደት መቀነስ እንድንችል ይረዳናል። እንዲሁም ጥሩ የበሽታ መከላከል አቅም እንዲኖረን ይረዳናል። አትክልቶች ስለሆኑ በቤታችንስ በእናዘወትራቸው እንደዚሁም ደግሞ እንቅስቃሴ ላይ ወይ ደግሞ ኤክሰርሳይዝ ምናዘወትር ሰዎች እነዚህ በመመገብ ጤናማ የሆነ አቋም እንዲኖረን ወይ ደግሞ የሰውነት አቋም እንዲኖረን ይረዳል። ይሄን ይመስላል። በጣም ቀላል ነው። እናንተም በቤታችሁ እንደምትሞክሩት እንዲሁም እንድትሞክሩት ጋብዛችኋለሁ። ቻናሌን ሰብስክራይብ እንደዚሁም የደወል ምልክቷን በመጫን የምለቃቸውን ቪዲዮዎች በፍጥነት ያገኙ። አመሰግናለሁኝ በድጋሚ ቻው።